ለድርጅታችን መፍረስና መበተን አንዱ ምክንያት የዚህ ልጅ ቅናትና ፉክክር ነው። ነው? እኔ ነኝ ችግሩ? አዎ። በጣም ጥሩ። ታዲያ አስተናግቱኝና እናንተ እንደልባችሁ ስሩ። ሂጂያ! አትሂጂ! ተው አትጋሸማይ። ዶንት ወሪ። ጽዳት ሰራተኛ ሆና ገብታ የማንንም ጎረምሳ ጸጉር እየገጣጠበች ከተማርች በኋላ አሁን ደግሞ እንኳን ጸጉር ለምን አንገት እየገጣጠብኳ ነው? ከመጣው ሰራተኛ ስምንቱን ማስተካከለ እኔ ለተቀረጡት እናንተ መስነሳ መች አስተካክላችሁ ታቁና መች ታከለች? እንደውም ልንገራችሁ እኔ አደራ የኩልነት ጥያቄን ነው የሸር ይገባኛል ጥያቄ አሁን ነው መልስ ካልተገኘለ በራሴ ቀን እሄዳ ችንም ነው የሚያጎልን። እቺ ልጅ በኋላ በስሜት ተነሳስታ ሄደች ማለት ይሄ ድርጅት የተበደረውን ገንዘብ መመለስ አይችልም ማለት ነው። ታውን ከተላት እንዴ? በቃ እኔ እንደው አንድ ሰው እንኳን የሚከተለኝ ሰው የለም። ለዚህ ቤት ያለኝ ቦታ እቺ ናት ማለት ነው። አረ ተመለሽ በሏት። ሂጂ ተመለሽ። አረ ወዴት ነው? እናንተ ወዴት ነው? እኛ ለነናፈስ መናፈስ ጀመርን እኮ ነው። እኔ ደግሞ ልብሴን ላመጣ። አንተ ተሽስ ለሄር ነው? ሄራለሁ። እጂ ባክሽ አታካብጂ። እኛም ወደ አንቺ ወደኛ ነበር የምትፈጪው። ላይ ከፈን ነው ያው። አይ እኔ መሄር ነው መፈልገው አልፈልግም። እጂ አያችሁ፣ እዚህ ድረስ መጣችሁ በክብር ነው የግቢ ስትሉኝ እኔም ደስ ይለኛል። አይ አልፈልግም ብዬ ብሄድ እንጀራ መርገጥ ነው የሚሆንብኝ፣ ግፍ ነው የሚሆንብኝ አይደል እንዴ? እንግባ በቃ ፀሐይ ነው ደግሞ። የድርጅታችንን ዳግመኛ መከፈት ምክንያት በማድረግና የተከፋውን ጓደኛችን ይቅርታ ለመጠየቅ ለምን የሆነ ላይክ ፓርቲ ነገር አናዘጋጅም? አይደለ ፓርቲ? ይሄ ምን ፓርቲ? ላይክ በቃ ፕሮግራም ይሆንላችሁ። ፓርቲም ቢሆን ፕሮግራምም ደስ ይለዋል። እኔ ደስ ብሎኛል። እሺ ለምንድን ነው ይቅርታ የምትጠይቁት? ይቅርታ የምንጠይቀው ኦኬ፣ ለዚህ ድርጅት ኬክ ይበቃዋል። ለሱ ደግሞ አንደኛ የሚወደውን መጽሐፍ፣ ሁለተኛ ደግሞ የሚቀይረው ቀበቶ፣ ሀብልም እንጨምርለት አይመስላችሁ? ይቅርታ ስራ አልጀመራችሁም መሰለኝ። አረ ጀምረናል፣ ስብሰባ ላይ ሆነን ነው። አረ ችግር የለውም የእኔ ቆንጆ፣ የመጀመሪያ እንግዳችንንም አስደንግጠን ዝም ብለን አንሸኛትም። ምንም ማለት አይደለም። እኔ ማሬ የመጀመሪያ ደንበኛማ እንዲያራፈቀኝ። በጣም ይቅርታ። የመጀመሪያ እንግዳይን ራሴ ስለማስተካከላት ቤቱ ለቃችሁ ድንብትወጡ ይሻላል። እንዳሻው ውጣ። ልውጣ? እሺ እኔ ቆንጆ፣ ከታች ላሳጥረው ወይስ ሙሉ ልጭላለሁ? ማለት አልገባኝም። አትቆጪ። አንቺን የመሰለች ቆንጆ ስትቆጣ ደግሞ አያምርባትም። ደግሞ በፍቃድሽ እንጂ በፍቃዳችን ምንም የምናደርገው ነገር የለም። እንዴት አድርጌ ለስራሽ? ከታች ፍሬንች ትቆርጠኛለህ፣ ከዛም የርሃን የመጨረሻ ቁርጦን አይተዋል፣ ግንባሬ ጋር በደረጃ ትቆርጠኛለህ። ከዛም ቀለሙን ከስር ቡኒ ታደርገውና ከላይ ደግሞ በርገንዲ ትቀባኛለህ። ከዛም ፀጉሪ የሚያንስ አይነት ከሆነ ማንሄር ጨምረህ ትሰፋኛለህ። መስራቱን እንሰራሻለን፣ ግን ለመቼ እንዳደርስልሽ ነው የፈለግሽው? ልብስ መሰለኝ ግን ትሰፋልኛለህ ያልኩህ። ፀጉር እኮ ነው ለምችላል። አሬ ለማር አትቆጪ፣ ለጨዋታው ድምቀት ነው፣ ደግሞ ለአንቺን በማሰብ ነው። ይኸውልሽ ብርም ከፍተኛ ታወጫለሽ፣ በዛ ላይ ደግሞ ስታይሎቹን በአንድ ቀን መጨረስ ይከብዳል። ዛሬ አንዱን ነገ አንዱን እያፈራረቅሽ ብትጠቀሚበት ብዬ ነው። ለዛ ነው ሽል ይማል። ቀለኛ ነህ እኮ የምርህ መስሎ ያስደንግጠኸኝ ነበረ። ባይ ዘ ዌይ ስታይል ያየሁት ከሙቪ ላይ ነው። አረ ፊልም ታያለሽ?
አረ በስማ ይኸውልሽ፣ እንደውም ፊልም ስትይ ምን ትዝ እንዳለኝ ታውቂያለሽ? የዛሬ 5 ወር አካባቢ ነው እዚህ ሀገራችን አንጀሊና ጆሊ እና ብራድ ፒት ፑቲን ለጉብኝት አመጡ። ከዛ አዲስ አበባ ላይ ኃይለኛ ጸጉር ቤት የት ያለ ብለው ሲንከራተቱ ኑሮ በዘዴ ሂዱ አልተባሉም? እዚህ ከቻላል ጋርዶቹን እቺ አንጀሊናን እዚህ ጋር ብራድ ፒት ፑቲን እዚህ ጋር አስቀመጥኩና በሚገርም ስታይል አንጀሊናን ፏ አላረኳትም። አቤት ከዛ ብራድ ፒት ደስ ብሎት $100 ሰጠኝና እንዲህ ብሎኝ ነው ሄደው። አንቺም እንዲህ ብለሽ እንደምትሄጂኝ እርግጠኛ ሆኜ ትንሽ ለምቸኩል ጨዋታውን ቀስለት ታደርግልኝ? ጨውኩብሽ። መቼውን የሴቶች ጸጉር ቤት ብለን ማስፋፊያ ከፈት ነው ወዲህ ነው። አንዴ ኢንጂነር መሐንዲስም ሳያስፈልገኝ አይቀርም። ጓደኞችን መክሬ ልምጣ ከስራ ባልደረቦቼ ጋር። ጠብቂኝ እሺ? እኔ ቆንጆ መጣ እንዳሻው አቤት አባባ ጥፍር እንዳሻው ያድጋል። ሰውነት ለምንድን ነው ትንሽ እንኳን የማይጨምረው? እንዳሻው ማየው ነው። አደራ ሜላት ኑ ተከተሉኝ። እኔ ከዚህ ልጅ ጋር ከመጣላቴ በፊት ፍቱና አባሩልኝ እሺ? አመል ካንተ ጋር ከመጣላቴ በፊት ለምን ልጅቷን እንዳሰርካት ነግረኝ። አረ ታምራት ቆይ ተረጋጋ እንጂ። እኔ እኮ ፍቱና አባሩልኝ አልኩት ጋውኗን ነው። መጀመሪያ ደረጃ አንተ ማትፈታውን ነገር ማን ሰራለ? ማን ሰራለ? ወይስ ግዝት ነው? የጠየቀችን ቁርጥ እኮ የለንም። ለምን ጥብስ ቅቅል ዱለት አጠይቅም? ደንበኛ ንጉስ አይደለም እንዴ? ዋናው ከማን ነው ነው? ጋሽማሬ ጥያቄ እሱ አይደለም። ቆይ ድርጅቱ ከፍለ ያሰማራችሁ ምንድን ነው? ምንድን ነው ተናገር። ፔስትራ ያን ታምራት፣ እሱ የጠየቀችን ቁርጥ ላይ እኮ አልደረስንበትም። ደግሞ ትልቁ ነገር ለጸጉር ስራ በዲግሪ ወይም ደግሞ በማስተሬት እውቀት ሊኖር ይገባል። ላላላላላ የምን ማስተርስ ነው የምን ዲግሪ ነው? ደግሞ ለጸጉር ቆረጣ ጥርቴን የነቀልኩበት ነው አሳያችኋለሁ። እኮ ጂኒየስ ለመባል ብላ ጥርሷን ነቅላ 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 ጨረሰችው። በድዷ ቀረች። ሳቁስ አላማረባትም። እንደው በምን ታኝክ ይሆን? በዚሁ ቀልዱ ቀልድ ነው። እቺ ልጅ ገብታ አጓጉል አድርጋ ከቤተሰቦቿ ከማጠፋፋቷ በፊት ገብተን የሆነ መላክነት እያንዳንድሽ እያንዳንድሽ አንድ የከስተመር ቅሬታ ልስማና ደሞዝሽን ነው እንደ ቅራሬ ማቀጥልልሽ። እኔ ታምራት ቀልድ አላውቅም። ይቅርታ፣ መንገድ ነው እንዴ የምትቀይሽው? ታምራት፣ እኔ ማንንም ሰው ቅር አላሰኝም። ድበኝ ያለ ጥል ተጣልቼ ይለይልኛለኝ። ማኔ እኔ በፍጹም ከሰው ጋር አልጣላም። እደባደብ ይሆናል እንጂ ቆንጆ ፍሬንች መቆረጥ ከሆነ አልፎበት። አዎ አዎ፣ ይቅርብሽ። ማዳም ራሱ ከተቆረጠች ስንት ጊዜ አለ። በገል ራሱ እሱም ይቅርብሽ፣ አልፎበት። ሰው ምን እናድርገው? ሰው አዲስ ስታይል አለ፣ የኑሮ በዘዴ። አዎ የቤቱ ስፔሻል። ኦኬ እናቴ፣ አይንሽን ግለጭ። አይዞሽ እናቴ። አይዞሽ አይዞሽ አይዞሽ። It's really nice. Yeah, it's nice. አይ ፍኖ ፍላይ ሲከፈታለው። በጣም ይሄው እናት። እዛ ነው እዛ ነው የሚከፈለው። ምን ማለት አይደለም። እስኪ መንገዱን ጨርቅ ያርግልሽ። እነሱ አውቀውም ሆነ ሳያውቁ ለሰሩት ስህተት እሱ ይቅር ይበላቸው። እግዚአብሔር ጸጉርሽን ይተካልሽ። አይ ታምራት፣ አለሙያቸው እንችላለን ብለው ገብተው ልጅቷን አናቷ የተሰበረ ጉልላት አስመስሏት። አያደርጉት አደረጉት እኮ አታይም? እንደ ጃን ሜዳ አስመስሏት። አቤት ሽሮ ሜዳን በስንት ጊዜ አየሁት። ባክ ኩፍያ ነው ብላችሁ አወለቃችሁት ወይ ጸጉር ነው ብላችሁ ላጫችሁት? እንዳታስ ሳኪ ባክሽ። አደረግ ነው ጦር አይሎችን ከታች በትንሹ ከላይ በግማሹ ቁረጡን እያለ ስታጨናንቀን ያለፈበት ነው ብለን በግዳታ ጎበዞች። ከዛም በቁርጥ ፋንታ ምልት ሜላትዬ። ስለ እነዚህ ልጆች መንሾካሾክና ላይታች ማለት የምታውቀው ነገር አለ? እንዳትጠይቀኝ እንዳትጠይቀኝ። ሚስጥር አለ ማለት ነው። እንዳሽ የምታውቀው ነገር አለ? አጠር አድርጌ ልንገርህ። የፕሮግራሙ ዋና ዓላማ የድርጅታችንን መከፈት አስመልክቶ ኬክ፣
ያንተም መከፋት የኛም ማስከፋት አስመልክቶ ደግሞ ቀበቶ መጻፍና ያንገታ በል ሊሰጡ ተዘጋጅቷል። ታዲያ አላማቸው ዋናው ማስደንቀት ስለሆነ ሲሰጡ ልክ እንደማያሰቡ እያክደንቅላቸው ድርጅታችንን ዳግመኛ መከፈት ምክንያት በማድረግና አንተንም ይቅርታ ለመጠየቅ ተካውን ደስታ መስጠት እንደደረ እሺ ደስታን ይድ እሺ የመጀመሪያ አበቱ ሰላም በቃ አሁን ቀጥታ ወደ ኬክ ወረሳ። ወይ ከዛ በፊት አብሉስ ዊንዳሻ ዊንዳሻ እንደው ባንተ ፊት ምን ብናወራ ነው ሚስጥር የሚሆነው? ወንፊታ ወደ ኬክ ወረሳ በቃ ነው። ቆይ ግን አብሉስ አብሉስ ያንገቱን ነው ሰርፕራይዝ በጋሽ ማሪስም ቃል ገብተ ምለ ማhallም ይገልል ይሆን ሰው ይሆን ገሏቸው ነበር እስከዛሬ። ጋሽ ማሪማ መስማት አለባቸው። ለምን አይሰሙ? ትለቸው ጋሽ ማሬ ጋሽ ማሬ ወይ ማሜ መስማት አለባቸው። ምለ ወይ ምለ እንዴ ዋዝናችሁ እንዴናችሁ ጋሽ ማሬ አጣጣፍ ነው ቃል ገብተው ወይ ታምሬ እንዴ ለደስታው ነው ዛሬ እኮ ለፕሮግራሙ ሲበሁለተኛ አጣጣፍ